Prophecy Healing and Deliverance Campaign. የትንቢት የፈውስና የነጻ መውጣት ዘመቻ ሐሙስ ሐምሌ 29/2013 ዓ.ም በአዲስ አበባ በመድን ዲኮር አዳራሽ ይሆናል። በዚህ ዕለት እግዚአብሔር በቀባው ባሪያ ጌታ አልፎ በቃሉ ብዙዎችን ያጽናናል። ለብዙዎቹ ነጻ መውጣት መዳን ፈውስ ይሆናል። እናንተም በዚህ እግዚአብሔር በቀጠረው ዕለት በመምጣት የዚህ ድንቅ በረከት ተካፋይ ይሁኑ። ሙሉ ያባቴት በእናንተ ዘር ፍሬ እንዳይወጣላችሁ ተረግመሻል። የሚገርመው ነገር ብዙ ጊዜ ያጨነግፍሻል ልጅ የሚባል ነገር ማያዛትችም ፓዶ ዛሬ ይሄንን ከርስ ይሄንን መርገም አፈርሳለሁ አሜን የዛሬ አመት ካናይ ፕሮፌሳይ ትንቢት ልናገረው የዛሬ አመት ከዚህ ከወገብ ከዚህ ጀምሮ እንዳለ እግሯን ውሃ ያረጋል ሰው ዚና ዚ ዞን የሚያቆማት አሁን ሂጂ ቤት እናትሽ ተፈውሳለች አሜን አይጦች ፉ ይያሉ በላይሽ ላይ ሲያልፉ አየሁ አይት ከመጣሽ ሰነበተች እጸልያለሁ እጸልያለሁ አትወጣ መርዝ አረጋለሁ አትሞትም እኔ ከሷ ላይ ሰሰብር ከላያቹ ላይ ሰበራል ቴክ ያዛት ፍ ሚካያስ የሚባል ወንድም ያላት እህታለች እዚህ ውስጥ ነይ እስቲ ሚካያስ የሚባል ወንድም አለሽ ኢየሱስ የተባረከው ቢኒ ቢኒያም ማን ነው ያንቺ አባት ነው ኦኬ ኢየሱስ የተባረከው ቢኒያም ያንቺ አባት ነው የሚወጋ ነገር አለ አሜን ምክንያቱም ተይዛለች የሞት ፍርሃት በላዩዋ ላይ አለ እግዚአብሔር አምላክ ይገለብጣል ዛሬ አሜን ለቀቃት ያንቺን ባለቤት አፈር ውስጥ አይዋለው አዎ እ ሞቷል ሞቷል እሚገርመው ነገር እግርሽ ወገብሽ ሰውነትሽ ሁሉ ውሃ ይሆናል አቅም የለሽም አጥሌ አጥላባቸው አውር አጥሌ አጥላባቸው የሚባል ሰው የት ነው መጣኝ ወንድሙ ነው እሱ የማ የባለቤቴ ሩት ማናት ሩት እኔ ልጅ ናት ኦራ ማጂጋ ፎ ሶቲ ካፓ ተነሺ ማማ ተነሺ ቁሚ ደግፋት ቴንክ ዩ ጂሰስ አስተኛ እስቲ አልሞትም በይ አልሞትም በህይወት ኖራለሁ በይ በህይወት ነው ተራመጂ ተራመጂ በቃ አለቀ ሳብ ሳብ ክብር አለገና አሆ ቁባት አለገና አሆ ሹመት አለገና አሆ ገና የታል ጭብጨባ ክብር አለገና አሆ ፓፓዲያ አበለት ቆየት ቦታ አሃ ብዙ ቦታ መለት አሁን ዛሬ እዚህ ተይዛል ኦኬ ምን ተበረሳ የምታረገው የምታረገው አትለ ተፍትብና አሃ አንከቷ አሃ ኦኬ ኦኬ ስትመኝ መንገድ እየቀየር አንተ ጋር ለመምጣት አሳባን እየቀየር ነበረ ዛሬ ግን እሺ ወንድሟን ልበላ በሱ ምክንያት ሩጣ መጣች ቃትና ፍ you are free jesus ምን አረከው ነው ያልኩ ጥያቄ እንዳይ የትም እንዳይቀሳቀስ አርገዋል አንቆይ ነው ደብተራ ሰላ ላይ ቢደከም ድግል እዛ አለ ተራለ በሱ ይዛዋል አይ ከዛ ፈላ ወንዱ ሙረው እኔ ፍሪ በልልታ ያለው ከፍ ያርግልህ በእለቱም እግዚአብሔር ለምድራችን ቀብቶ የሰጠን እግዚአብሔር ሰው ነቢይ ደርሰላቀው እናንተን ያገለግላል እንዲሁም ከዘማሪ ኤፍሬምና ከዘማሪ ሳሚ ጋር ጌታን ባምልኮ ከፍ ከፍ እናደርጋለን ሁላችሁም ተጋብዛችኋል በጀመረልኝ ከላይ ቆሜ በቀጠረልኝ ከላይ ቆሜ ባበጃጀልኝ ከላይ ቆሜ ተሽሯል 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 በደሞ ተሽሯል በደሞ አድራሻችን በተለምዶ ቆርኪ ሰፈር የተባለ በሚጠራው አካባቢ በሚገኘው መድህን ዲኮር አዳራሽ ይሆናል።
ሰላም እግዚአብሔር ቤተሰቦች ጌታ ሰላምና ጸጋ ይብዛላችሁ ዛሬ እንግዲህ በፊታችሁ የተገኘ ነው ጌታ መልካም ነገር አድርጎ እግዚአብሔር ረርቶን የተቀበዩ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ካኒንቲንግ ቲቪ ቻናል ጋር በመተባበር ሁለተኛ ቅርንጫፉን በአዲስ አበባ አጥቢያ ተጀምሯል ጌታ በዛ መልካም ነገር ያደረገ ነው ከዚህ በፊት እዚ ደብረዘይት ቢሾፍቱ መታችሁ ስትገለገሉ የነበሩ ቅዱሳኖች በዛ በአዲስ አበባ አካባቢ ላይ ያላችሁ እንዲሁም ደግሞ ዛሬ አሁን በፊታችሁ የተገኘ ነው በዛ አካባቢ ላይ ሆናችሁ አካባቢውን የማታቁ እዛ አድራሻውን የማታቁ ለእናንተ ቅዱሳኖች የተዘጋጀ የነጻ ትራንስፖርት አገልግሎት አለ በዛ ቦታ ላይ ተገኝታችሁ የጌታን ጸጋ እንድትካፈሉ ጌታን ከፍ እንድታደርጉ አብራችሁን ጥሪያችን እናቀርባለን በዛ አካባቢ ላይ ላላችሁ ቅዱሳኖች ትራንስፖርት የተዘጋጁበትን አካባቢ ላይ ወንድሜ ያብራራላችኋል በዛ ስፍራ ላይ መታችሁ ጌታን ጸጋ እንድትካፈሉ በዛ ቦታ ላይ እግዚአብሔርን ከፍ እንድታደርጉ አብራችሁን ግብዣችንን አቀርባለን ለወንድሜ አከባቢውን ከየሰዓቱ ከነቦታው ላይ በትራንስፖርት የምታገኙበትን ቦታና አቅጣጫ ያሳውቃችኋል ውድ ያንንቲን ቲቪ ተከታታዮች እግዚአብሔር ይባርካችሁ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት በሚያገለግልበት በደብረዘይት ከተማ ሁሉ ጊዜ በሚጠየቅበት ወቅት ብዛት የአዲስ አበባ ተገልጋዮች መኖራቸው ይታወቃል እንደኝህንም በመመልከት ይቺ ቤተክርስቲያን ሁለተኛ አጥቢያዋን ዲቆርኪ ፋብሪካ መድን ዲኮር አዳራሽ ጀምራለች ቦታውን ባለማወቅ የተነሳ ብዙ ወገኖች እየተጉላሉ እንደሆነ በመረዳቱ ቤተክርስቲያኑ በመጀመሪያ ደረጃ ከጊዮን ሆቴል ፊት ለፊት አብዮት አደባባይ ያለው ጊዮን ሆቴል ፊት ለፊት ሁለተኛ መገናኛ ድልድዩ ስር ሶስተኛ ጦር ኃይሎች አካባቢ ድልድዩ ስር ታክሲ መጫኛው ጋር አራተኛው አውቶቡስ ተራ ፊት ለፊት ወደ ጀሞና ቃሊቲ አካባቢ የሚጭኑ ታክሲዎች አካባቢ ባሱም የሸገር ድጋፍ ሰጪ ባስ ሲሆን እላዩ ላይ የአኖይንቲንግ ቲቪ ባነር የምልክት ያደረገ እና እሱን ተመልክታችሁ በጊዜ ከ12 ሰዓት በፊትም ቢሆን እስከ 12 ሰዓት የዝግጁ ይሆናል ተገኝታችሁ እንድትገለገሉ በጌታ ስም ጥሪ እናረጋግላችኋለን ተደስታችሁ ትመለሳላችሁ ተባርካችሁ አመሰግናለሁ ወንድሜ እንዳብራራላችሁ ቦታውና አከባቢውን እንደነገራችሁ በዛ ስፍራ ላይ በዛ ቦታ ላይ የታክሲ መስፍራ መቆሚያዎች ቦታ ላይ ነው ትራንስፖርቶቹም ይቆሙት በዛ ቦታ ላይ እናንተን ለማገልገል እናንተን ለማገዝ ማለት ነው አከባቢውን ነገሩን ለመምራት የሚቆሙ አገልጋዮች አሉ በዛ ቦታ ላይ መጣችሁ በሰዓቱ መጣችሁ ከማለዳ 12 ሰዓት ጀምሮ እነዚህ ትራንስፖርቶች ሬዲ ሆነው በቦታው ላይ ይቆማሉ በአብራራላችሁ ቦታዎች መሰረት እዛ ቦታ ላይ ተገኝታችሁ የትራንስፖርት አገልግሎቱን እንድታገኙ ወደ ስፍራ ደግሞ እነዚህ ትራንስፖርቶች ወስዷቸዋል ፕሮግራሙ ባለቀ ሰዓት ደግሞ ወደ ስፍራችሁ ይመለሷቸዋል በእነዚህ አገልግሎቶች እናንተ ባቀረባችሁት እናንተ በጠየቃችሁት መሰረት አከባቢው ላይ ተቸገነናል የታክሲ ትራንስፖርት ቤት አቅጣጫ ነው ማግኘት የምንችለው ብላችሁ ላላችሁ ቅዱሳኖች የተዘጋጀ ፕሮግራም ነው በዛ ስፍራ ላይ መጣችሁ እንድትገለገሉ በጌታ ፍቅር እንጋብዛችኋለን በተለያየ አከባቢ ላይ ደግሞ በራሳችሁ ትራንስፖርት በተለያየ አከባቢ ተነስተታችሁ የምትመጡ ከአዳማ ከተለያየ ቦታ ላይ ተነስተታችሁ የምትመጡ ደግሞ ማለት ነው ቃሊቲ መድን ዲኮርጋ ልዩ ቦታው ኦርኪ ፋብሪካ የሚባለው አከባቢ ላይ ነው በዛ ቦታ ላይ መጣችሁ የጌታን ጸጋ እንድትካፈሉ በጌታ ፍቅር እንጋብዛችኋለን ተባረኩ